በአዲስ አበባ ከተማ ያለው ሰፊ የእርሻ መሬት ለበርካታ ዓመታት በአመት አንድ ጊዜ ብቻ ከመታረስ ውጭ ሌላ ጥቅም ሳይሰጥ ቆይቷል። ከቅርብ ጊዜያት ወዲህ ግን አስተዳደሩ በሰጠው ትኩረት ከአነስተኛ መሬቶች እስከ ሰፋፊ የእርሻ መሬቶች በአመት ከአንድ ጊዜ በላይ እንዲታረሱና ጥቅም እንዲሰጡ እየተደረገ ይገኛል። በዚህም የበርካቶችን ህይወት መለወጥ ተጀምሯል። ብዙ ስራዎች ሞክሬ አቅቶኝ ይህን ስሰራ ተሽሎኝ ነው ያየሁት። ልጅ ተይዞ ውሃም በጀሪካን ተሸክሜ ብዙ ጉልትም ሰርቼ ብዙ አይቼው፣ ግን ይሄ ይሻለኛል። እኔ አስር ሆና ነው ይህን ተደራጅ የምንሰራው። ጎመኑ ቢሆን በየአስር ቀኑ ይለቀማል። አሁን እዚች አንድ ቀርጥ ላይ እስከ 10000 ብር ይሸጣል። በሳምንት 10000 ብር ይሸጣል ማለት ነው። ማህበሩም ተጠቅሞ ህብረተሰቡን ማስጠቀም ነው አላማችን። ቀን ውስጥ ከ80 እስከ 120 ሊትር እንቸረችራለን ወይም ይሸጣል። ለአብነት ብንመለከት በአቃቂ ቃሊቲ ክፍለ ከተማ በዘርፉ ለበርካታ ወጣቶች የስራ እድል ከመፍጠር ባለፈ ቀጣይነት እንዲኖረው በቅንጅት እየተሰራ ስለመሆኑ ተጠቁሟል። ወደ 489 የሚሆኑ ወጣቶች በከተማ ግብርና ተደራጅተው ወደ ተግባር ተገብተው ራሳቸው እየጠቀሙ ያሉበት ሁኔታ ነው ያለው። እንዲሁም ከዚህ ከስራ እድል እንዲፈጠርላቸው ከባለድርሻ አካላት ጋር በጋራ በመሆን የመሬት ዝግጅት ተደርጓል። ወደ 96155 ሄክታር የመሬት ዝግጅት አድርገናል። 212 ማህበራት በተለያዩ ዘርፎች እንዲደራጁ ተደርጓል። በአዲስ አበባ ከተማና ዙሪያ ያሉ አርሶ አደሮችን እንደ ሌላው አካባቢ አርሶ አደር ከምርጥ ዘር ጀምሮ የመሬት ማዳበሪያና ሌሎች ድጋፎችና አቅርቦቶች ተደርጎላቸው አያውቅም ያሉት የአዲስ አበባ ከተማ የአርሶ አደርና ከተማ ግብርና ልማት ኮሚሽን ምክትል ኮሚሽነር አቶ መሐመድ ልጋኒ ጥያቄውን በሚመለስ መልኩ ስራዎች እየተሰሩ ሲሆን በዚህም ውጤት ማምጣት ተችሏል ብለዋል። በከተማ ደረጃ ወደ 4100 ሄክታር መሬት ይታረሳል ብለን አስበን ከ5150 ሄክታር በላይ እንዲታረስ አድርገናል በከተማ አስተዳደር። ይሄ በጣም ከቅድም አንጻር ፕሮግረሲቭ ነው። ቅድም እንዳነው አንድም መሬት የማይታረስ መኖር የለበትም ከሚለው መርህም አንጻር የተሻለ ስራ የሰራንበት። አሁንም ከግብአት ጋር የተያዙ ችግሮች መኖራቸውን ያነሱት ኃላፊው የከተማዋን የግብርና ምርቶች ሽፋን ከማሳደግ ባለፈ የአርሶ አደሩን ህይወት ለመቀየር ስልጠና ከመስጠት ጀምሮ የአዲስ አበባ ከተማ አስተዳደር ቁርጠኛ ሆኖ እየሰራ ነውም ብለዋል። በተለይ ከግብአት አቅርቦት ጋር ተያይዞ የተሻሻሉ ዝርያዎች ይኖራሉ። እንግዲህ የተሻሻሉ ዝርያዎች የምታገኘው አንዱ ከምርምር ተቋማት ጋር ነው። ያሉን የምርምር በሀገር ደረጃ ያሉን የምርምር እንትኖች ይታወቃሉ። ከዚህ አንጻር አንዱ በሚፈለገው ደረጃ እነዚህ የተሻሻሉ ዝርያዎች ከማግኘት አንጻር የራሱ ጥረት አለበት። ሁለተኛው ችግር የነበረው ከመስሪያ ቦታ ጋር ተያይዞ የነበረ ችግር ነው። ከመሬት ልማት ማኔጅመንት እና ከግንባታ ፍቃድ ጋር በሆነው በምልዩ ሁኔታ ራሱን አስችሎ በተለይ የስራ አጥ ሆነው በዚህ ዘርፍ ላይ ለሚሰማሩ በልዩ ሁኔታ የግንባታ ፍቃድ እንዲፈቀድላቸው ለማድረግ ጥረት እየተደረገ ነው። እያንዳንዱ አርሶ አደር የመሬት ይዞታ ማረጋገጫ እየተሰራለት ነው ያለ። በአዲስ አበባ ከተማ ባለፈው ዓመት በከተማ ግብርና ብቻ ከ27000 በላይ ዜጎችን የስራ እድል ተጠቃሚ ማድረግ መቻሉን ከኮሚሽኑ የተገኘው መረጃ ያመለክታል።